عيناتشين نش مريم عانتشين عين كبير يا تواهدو لجوتشين ودشالن يا سنبت تمرتبيت وطاتو تشاتشين مرشاتا كهيدوان ቀዳሜ ማስከኞ ይሄንን سنሰራ ነበር የከረምነው ወጣቶች ጎለማሶች ህፃናት በሶስት እንዲከፈል አድርገናል ወጣቶቹ ከ20 አመት እስከ 40 አመት ያሉት በሰንበት ትምህርት ቤት እንዲያገለግሉ ህፃናቱ ደግሞ እስከ 16 አመት በህፃናት እንዲያገለግሉ ከ40 አመት በላይ ያሉት ደግሞ በጎልማሳነት እንዲያገለግሉ አድርገናል ስለዚህ የሰንበት ትምህርት ቤት ወጣቶች 32 ወጣቶች ተመርጠዋል በአገልግሎት ማለት ነው ስራ አስፈጻሚዎቹ 5 ሲሆኑ ሌላው 28 ደግሞ በየዘርፉ የሚያገለግሉ ባንቀጸ ብርሃን ሰንበት ትምህርት ቤት የሚያገለግሉ 32 ሰበካ ጉባኤው አስተዳዳሩ በተገኙበት ምርጫ ተካሂዷል ክብር ለመድኃኒዓለም ይሁን አመስግኑ እስካሁን ደግሞ ከቤተ ጸሎቱ ጀምሮ እስካሁን ድረስ የሰንበት ትምህርት ቤት እንዲቀጥል ያደረጉ እድሜያቸው 45 50 የሞላይም ሲታገሉ ለነበሩ ደግሞ አንዴ ምስጋና አቀርቡልኝ አመስግኑ እግዚአብሔር አዎ ስለዚህ እነዚህ አሁን ከ40 አመት በላይ ያሉት ከመጋቢ 3 ቀን ጀምሮ በጎልማሳነት ወደ 6 ክፍሎች አሉ እዚህ ውስጥ በመግባረ ሰናይ የጎልማሶች ሁለገብ ምግባረ ሰናይ አገልግሎት ተከፍቶላቸዋል ወደ 6 ዘርፍ ተከፍቷል ይሄንን 6ቱን ዘርፍ እድሜያቸው ከ40 አመት በላይ ያሉ በጎልማሳነት ውስጥ ታቅፈው 5 ኮሚቴዎች ተቋቁመዋል ለጎልማሶቹ የሚመሩ አቶ ግሩሙ ጉልጭ ዋና ሰብሳቢ ሆኖ አቶ አዲስ ደግሞ ምክትል ሰብሳቢ ዋና ጸሐፊ አቶ ደመቀ ሽታው ምክትል ጸሐፊ ደግሞ ወይዘሮ በቀለች ታዲዮስ ቁጥጥር ወይዘሮ ወጋየው ምራቱ ናቸው 5 ናቸው 5ቱ ይሄንን የጎልማሶችን ምግባረ ሰናይ እንዲመሩ እንዲያስተባብሩ እንዲመዘግቡ በየዘርፉ ደግሞ አገልግሎቱን እንዲመሩ የሚያደርጉ 5ቱ ናቸው ያስፈጽማችሁ ብላችሁ ደግሞ ለሚቀጥለው የጎልማሶቹ ደግሞ ወደ አረጋዊነት እንዲያሸጋግሩ አመስግኑልኝ ወደ አረጋዊነት ይሄ የመጨረሻው ስለዚህ በጎልማሳነት እናገለግላለን እድሜያችን ከ40 አመት በላይ ነው ብላችሁ ወደ ጎልማሳነት የምትመጡ እዚህ ኮሚቴ ጋር እንድትመዘገቡ እንድትሰባሰቡ እንድታገለግሉ ወደ ሰንበት ትምህርት ቤት የምትመጡ ደግሞ ከ4 አመት እስከ 16 አመት እድሜ ያላችሁ በህፃናት ገብታችሁ እንድታገለግሉ ከ17 አመት ጀምሮ እስከ 40 አመት ባለው ደግሞ ወጣቶች ጋር ተደባልቃችሁ እንድታገለግሉ ዩኒፎርሙን ለብሳችሁ መቋሚያውን ጽናጽኑን ይዛችሁ የወጣትነት ዘመናችሁን ከእግዚአብሔር ጋር ለማድረግ እንድታገለግሉ ቤተክርስቲያን ጠርታችኋለች ክብር ለመድኃኒዓለም ይሁን ስለዚህ የወጣትነታችሁን ጊዜ በዚህ ሰንበት ትምህርት ቤት ማገልገል በተመረጡት በሚመሯችሁ ወጣቶች ወጣት በወጣት ነው የሚመረው ህፃናት በህፃናት ይመራሉ ጎልማሶች በጎልማሶች ይመራሉ ማለት ነው ይሄንን አድርገን ጨርሰን አጽድቀን ወተናል ደስ ይበላችሁ ከበለ መዳናለ ይሄን አድርገናል ማለት ነው